ሰላም ሰላም ጋይሶችዬ እንዴት ናችሁልኝ? እንኳን ወደ እኔ ቻናል መጣችሁ። የዛሬው ቪዲዮ እንኳን ከኔ ቻናል ትንሽ ለየት ያለ ነገር ነው። የኔ ቻናል በብዛት ወይ ጌሚንግ ነው ወይ ቴክኖሎጂ። ዛሬ ግን ትንሽ ሲሪየስ የሆነ ነገር ነው የምናወራው። ለተማሪዎች ብቻ ነው። አሁን አዲስ አመት መጥቷል። ወደ ትምህርት ቤት ልትመለሱ ነው ወይም ፈተና እየጠበቃችሁም ያላችሁ ሰዎች አላችሁና የኔን ኤክስፒሪየንስ አወራላችኋለሁ። አዲስ አበባ ዩኒቨርሲቲም ሆኜ ተምሬያለሁ፣ አድማስም የዲስታንስ ተምሬያለሁና ዛሬ ሼር ላረጋችሁ ፈልጌ የኔን ቪዲዮ የሰራሁላችሁ ማለት ነው። እስከ መጨረሻው መቆየት እንዳትረሱ። አዲስ ከሆናችሁ ለኔ ቻናል ሰብስክራይብ ማድረግ እንዳይረሳ። እቺ ቪዲዮ ደግሞ ከተመቸቻችሁ ላይክ መስጠት እንዳትረሱ ማለት ነው። ከዚህ ቪዲዮ የተማራችሁት ነገር ካለ ለነሱም እንዲማሩ ሼር አድርጉላቸው ማለት ነው። ወደ ቪዲዮ ነው። የዛሬው ቪዲዮ አራት ኪኪ ፖይንቶች አሉ እና እናንተ ሙሉን ማየት አለባችሁ ብዬ ገምታለሁ። በተለይ የመጨረሻው ስለ ጓደኛ ማነሳላችሁን እሱን በደንብ መስማት አለባችሁ ብዬ እገምታለሁ። እኔም የተሳሳትኩት ነገር ስላለ ማለት ነው። የመጀመሪያው ለ12ኛ ክፍል ተፈታኞችና ተማሪዎች ነው የምናወራው። ሁለተኛ ደግሞ ፊልድ፣ መምረጥ ያለባችሁ ፊልድ ምንድን ነው የሚለውን እናወራለን ማለት ነው። ሶስተኛ ደግሞ ሱስ ነው። ሱስ በጣም ደባሪ የሆነ ነገር ነውና ስለሱም እናወራለን ማለት ነው። አራተኛ ደግሞ ጓደኛ፣ ምን አይነት ጓደኛ መያዝ እንዳለባችሁ ነው የምናወራው ማለት ነው። ለ12ኛ ክፍል ተማሪዎች ልንገራቸው። 12ኛ ክፍል ተማሪ በጣም ደስ የሚለው ነገር ፍሪደም አለው። በብዛት 12ኛ ክፍል ደረስን ማለት 18 ዓመታችን ሆኗል፣ ወይ 17 ወይ ወደ 18 ልንጠጋ ነው እና ቤተሰብም እኛ ላይ ያለው ጫና ይቀንሳል። እናንተ ለምሮ የምታመሹት ለምሮ የምትወጡት ምናምን የሚለው ነገር ይቀንሳል። ያው ለሴቶች ግን ቫሪ ያደርጋል። ሴቶች ግን ያው ትልቅም ሆናችሁ ፓረንቶቻችሁ ኮንትሮል ሊያደርጓችሁ ይችላሉ። ግን ሴቶችን አይዶን ነው። ግን ወንዶች ግን ፍሪደም የምናገኝበት ጊዜ ነው የ12ኛ ክፍል። እና 12ኛ ክፍል ላይ ደግሞ ዴዎች አሉ የምናከብረው። በጣም ሪላክስ ደሆነን ነው ጊዜውን የምናሳልፈው። በዛው ልክ ደግሞ በተገላቢቶች ደግሞ ጭንቀት አለ። የፈተና ውይ እየመጣ ነው፣ ምን ማጥናት አለብኝ ምናምን ምናምን የሚለው ጭንቀት አለው እና እናንተ አሁን ኮንሰንትሬት ማድረግ ያለባችሁ 12ኛ ክፍልን መጀመሪያ መጨረስ አለባችሁ። ለምን አሁን አዲስ የወጣው ካሪኩለም ላይ የ12ኛ ክፍል ወይም ዲፕሎማ ከያዛችሁ ስራ መፈለግ ትችላላችሁ። ወጥታችሁ የራሳችሁን ስራ ማመልከት ትችላላችሁ። አይ ዶንት ኖ መች ቼንን ወደ ስራ እንደሚያውሉት ባላቅም፣ ግን ኦልሬዲ አሁን ዲፕሎማ ከያዛችሁ ስራ መፈለግ ትችላላችሁ። ግን እዚህ ላይ አቋርጦ ሳይሆን ቀጣዩ ደግሞ ማወራላችሁ ስለ 12ኛ ክፍል ኢንትራንስ ኤግዛም ነው፣ ወይም ወደ ዩኒቨርሲቲ የምንገቡት ኢንትራንስ ኤግዛም ነው። መጀመሪያ መናገር የምፈልገው ነገር ምንድን ነው? 12ኛ ክፍል ወደቃችሁ አለፋችሁ፣ ከእናንተ ላይፍ ላይ ምንም የሚቀንስ ነገር የለም። ለምን አንዳንድ ሰው ልክ 12ኛ ክፍል ውጤት አልመጣም በቃ ራሴ ላጥፋ ምናምን ብሎ የሚያስብ ሰው አለ እና ትረስት ሚ ጋይሶች ምንም ህይወታችሁ ላይ የሚቀንስና የሚጨምር ነገር የለም። እናንተ ዩኒቨርሲቲ ገባችሁ አልገባችሁ ማለት ነው። በቃ ወደቃችሁ ማለት እናንተ በቃ በዩኒቨርሲቲ መስመር አይደለም የምትሄዱት ማለት ነው። ገብቷችኋል? እኔ አሁን የአይቲ ዲግሪ አለኝ፣ ግን ትቼው አሁን ዩቲዩብ እየሰራው ነው። ኢንተርቴንመንት ላይ ነኝ አሁን የኔ ስራ። ወደ ዩኒቨርሲቲ መግባት የምትፈልጉ ሰዎች ካላችሁ ማድረግ ያለባችሁ ነገሮች አሉ። ኦልሬዲ ወይ 8-9 ኤግዛም ነው የምትፈተኑት። አሁን ያ መላጣ እንግዲህ በኮምፒውተር ነው የምትፈተኑት ወይ ወደ ዩኒቨርሲቲ ስትገቡ ነው የምትፈተኑት ብሏል። ይህንን እያወራው አንድ ያሳቀኝ ቪዲዮ መጥቶ ነው ላሳያችሁ። Much of the astronaut support personnel in the ONC giving them a... Five, 3, 2, 1, 0, and liftoff of Space Shuttle Atlantis on a mission. Atlantis now in the proper alignment for its 8.5 station. አሁን የሚያስጠላው ነገር የዩኒቨርሲቲ የኢንትራንስ ኤግዛም በሁሉም ዩኒቨርሲቲዎች ነው የሚሰጠው ተብሏል። ወይም በአቅራቢያችሁ ባለው ዩኒቨርሲቲዎች ተጠርታችሁ ነው ኢንትራንስ ኤግዛም የምትወስዱት እና በተቻላችሁ አቅም የምትችሉትን አጥኑ ብዬ ነው የምሞክረው። በወረቀት ቢሆን ከአንዱ ዞር ዞር ብላችሁ ልትሰሩ ትችላላችሁ። አይዶንት ነው እሱ የራሳችሁ ብቃት ነው። ግን አሁን ሁሉም ኮምፒውተር ላይ ስለሆነ ፈተናው በተቻላችሁ አቅም የምትችሉትን ማጥናት ነው። ቢያንስ ከስምንቱ አራቱን አጥንታችሁ ለመድፈን መሄድ ነው። ከዛም ሌሎቹን ትንሽ ትንሽ ነካ ነካ አድርጋችሁ መምጣት ነው። ፈተናውን ወደቃችሁ አለፋችሁ ማለት ነው። ምንም ላይፋችሁ ላይ የሚጨምረው ነገር የለም። አቋርጦ መጥቶ እዚህ አሁን እሱ ሰክሰስፉል ሆኗል።
አሁን እሺ 12ኛ ክፍሎችን ጨርሰናል ግን አሁን 12ኛ ክፍሎች ወደ ዩኒቨርሲቲ ሲገቡ ምንድነው መምረጥ ያለባችሁ ወይ ፊልድ ቱ ቹዝ እኔ ኖርማሊ የሆነ ቪዲዮ ለመስራት ሳስብ ጉግል ላይ ወይ ዩቲዩብ ላይ ቪዲዮ በጣም ሪሰርች ሰራለሁ አሪፍ አሪፍ ነገሮች ካሉ ለእናንተም ተማሩበታላችሁ ብዬ ማስበውና አንድ የተረዳሁት ነገር ጉግል በ1998 ሲመሰረት በ1998 ጉግልን $1 million ግዛኝ ብለው አንድን ባለሀብት ጠይቀውት ነበርና $1 million እና ሰው ያየውና ይሄኮ ምንም ፊውቸር የለውም ማለት በቃ ላይክ ሊትራሊ ፖይንትለስ ነው አሁን ወደፊት የሚመጣው ቴክኖሎጂ ጋር አብሮ አይሄድም ማለት አሁን ጉግል ስንት ነው ሁላ ትሪሊየን ሁላ ሳይገባ ይቀርም የሚሸጥበት ወርዝ ማለት ነውና አሜሪካ ውስጥ ምንም ብር ካላችሁ ምንም ካምፓኒ መግዛት ትችላላችሁ እሱን ታውቃላችሁ አይደለ ምን አይነት ፊልድ መምረጥ እንደምትፈልጉ መጀመሪያ ማሰብ አለባችሁ አይምሯችሁ ውስጥ መጀመሪያ ምንድነው እኔ ጎበዝ የሆንኩት እና ወደ እኔ ኤክስፒሪየንስ ደግሞ ሳመጣው እኔ ኖርማሊ ፋዘርን ፒሲ እየሰጠኝ ነው ያሳደገኝ እና ፒሲ ደግሞ ሲሰጠኝ ቪዲዮዎች አያለው ቪዲዮ ኤዲቲንግ ምናምን አያለው ኮዲንግ እንኳን ያን ያህል ጎበዝ አልነበርኩም ግን አይቲ ላይ ስገባ ኮምፒውተር ወዳለው ለይስ ትራይት ቢ ነው አይቲ የገባሁትና አይቲ ስገባ በጣም ነው የቀለለኝ አሁን እኔ ዩኒቨርሲቲ ያለው በጣም የተጎዳውበትን አንድ ነገር ልንገራችሁ ኖርማሊ ከክላስ በኋላ ገብቼ ቤቴ ነበር መቀመጠው ወይም ፍሪ ታይም ሳገኝ ገብቼ ፊልም ነበር ማየው እንደዛ ግን መሆን የለበት ፍሪ ታይም ማለት እናንተ ተፍተፍ የምትሉበት ሰዓት ነውና የሆነ ልጅውላ ምንድነው ተፍተፍ ማለት ከየት ነው ተፍተፍ የምለው ምናም ይያለ ነበር ቲክቶክ ቪዲዮ ላይ ያየሁት ማለት ነውና ፍሪ ታይማችሁ ላይ የምትሞክሩት ነገር ነው አሁን እኔ ሁለት የኦንላይን ስራ አቃለሁ ኦንላይን ስራ መስራት የምትፈልጉ ሰዎች ካላችሁ ቪዲዮ ስራልን ብላችሁ እስቲ ኮሜንት ላይ ንገሩኝ ማለት ነው ብሌንደር ምናም የምትሰሩ ሰዎች ካላችሁ ኦንላይን ላይ እስቲ በተርፍላይ ሚንከሳቀስ በተርፍላይ የሚሰራልኝ ሰው ይሄን ያህል ብር ከፍላለሁ ምናም ብለው የሚፖስቱበት ዌብሳይቶች አሉና እዛ እየገባችሁ እንደዚህ አይነት ስራ መስራት ትችላላችሁ እና በተቻላችሁ አቅም ፍሪ ታይማችሁን የኦንላይን ስራ ወይ ዩቲዩብ መጀመር ለዩቲዩብ ቪዲዮ ምናምን መስራት ብትለምዱ ለራሳችሁም ጥቅም ነው እኔ አሁን ዩቲዩብ በጣም የጠቀመኝ ነገር ቪዲዮ ኤዲት ማድረግ አስተምሮኛል ፎቶሾፕ እንዴት መጠቀም እንደምችል አስተምሮኛልና ዩቲዩብም ውስጥ ለውስጥ የሚያስተምራችሁ ነገር አለ ግን በተቻላችሁ አቅም ከክላስ ውጪ የምታረጉትን ነገር ተቆጠቡ ለማለት ነው እና እናንተ መክራችሁ ነገር መጀመሪያ የምትወዱት ነገር ምንድነው ለምን በየቀኑ የምትሰሩት እሱን ስለሆነ የምትወዱት ነገር ምንድነው ሰውን ኢንተርቴን ማድረግ ነው ወይ ወይ የሆነ AI ክሬት ማድረግ ነው ወይ ወይ ጌሚንግ መስራት ነው ወይ በቃ የራሳችሁን ኢንተረስት መጀመሪያ ማሰብ አለባችሁ ከዛ ነው ወደ ፊልድ መምረጥ ያለባችሁ ኖርማሊ እስቲ ወደኔ ጓደኞች ላምጣላችሁ በጓደኞች የደረሰባቸውን ስነግራችሁ ያው ይገባችኋል ብዬ ነው በኤግዛምፕል ሲሆን ማለት ነውና አንድ ጓደኛ አለኝ ስሙን አቤልም በለው እና በጣም ጎበዝ ማቴማቲሻን ነው በጣም ጎበዝ በጣም ማለት ነውና ማትስ በጣም ኢዚ ነው ለሱ ማለት ነው በጣም እና አንደኛ ምናም ነው የሚወጣውና ፋሚሊው ዶክተሮች ስለሆኑ ፑሽ አድርገውት ወደ ዶክትሬት ያስገቡታል እና አሁን ልጁ በጣም ደብሮታል የሚማረው በቃ ለፋሚሊው ሲል ነው የሚማረው እና በተቻላችሁ አቅም በፋሚሊ ፑሽ እንዳትገቡ ትምህርት መጨረሻ ላይ እነሱንም ትናደዱባቸው አላችሁ እናንተም ሪግሬት ታረጉታላችሁ ማትወዱት ነገር ስለሆነ ማለት ነውና በተቻላችሁ አቅም በፋሚሊ ፑሽ እንዳትገቡ ፋሚሊ ይሄን ግባ ሲል ወደዛ ዞር በል እኔ ራሴ ነው የምመርጠው ማለት ይችላላችሁ እሺ እስቲ አሁን አንድ ጥያቄ ጠይቃችሁ የእናንተ ድሪም ጆብ ምንድን ነው በሶስተኛ ደግሞ የምናወራው ሱስ ነው ሱስ ከባድ ነገር ነው ሱስ ስላችሁ ወይ የመጠጥ ወይ የሲጋራ ምናምን ሱስ አይደለም እኔ መሰላችሁ ዩኒቨርሲቲ ውስጥ ስትገቡ ወይም ቤታችሁ ውስጥ ስትቀመጡ የሚለምድባችሁ ሱስ አለ አሁን የእውነት ለመናገር የኔ ችግሬ ምንድነው የኔ ሱስ የነበረብኝ መተኛት ነበር ማለት ቀን ላይ ተኛ ነበር በጣም እና ዩኒቨርሲቲ ስገባ ክላስ እያቋረጥኩኝ የተኛ ነበር እየገባው እና እሱ ደግሞ አስተማሪዎች አቴንዳንስ ላይ በጣም እያጉላሉኝ ነበር እና የኔ መተኛት ነው እያለው የአንዳንዶቻችሁ የምግብ ሱስ ይሆናል የመጠጥ ሱስ ሊሆን ይችላል በተለይ ደግሞ የፊልም ሱስ ሊሆን ይችላል በተለይ ፊልም ከባድ ነገር ነው እስቲ ቺን ኤፒሶድ ሊ ቆይ እቺን ኤፒሶድ አይቺ ተኛለሁ ቆይ ከዚች በኋላ ምናምን እያልን ደግሞ የምናመሸው ነገር አለ በጣም ከባድ ነው ብዙ ጓደኞች ዩኒቨርሲቲ ውስጥ ወይም ዶርም ውስጥ በጣም የምንቸገረው ነገር ይሄ ነው እኔ መተኛ ተወዳለሁ አንደኛው ፊልም ያህል አንደኛው ጠጥቶ አምሽቶ ነው የሚመጣው አንደኛው አይተኛም ማይተኛ ሰው ታውቃላችሁ አይደል በቃ እና ሱስ መቀነስ አለባችሁ ሁሉንም አይነት ሱስ በተለይ ደግሞ የሲጋራ ሱስ መንካት የለባችሁም ጋይሶች ምንም በቃ ማየት ሁሉ የለባችሁ ህይወታችሁን በሙሉ እንዳለ ይዞባችሁ የሚቆየ ነገር ስለሆነ በተቻላችሁ አቅም የሲጋራ ሱስ እንዳትነኩ ሌላውን አያገባኝም ግን እኔ እኮ በቀን አንድ ነው ማጨሰው ትላላችሁ እዛ ፍሪ ዴያችሁ ላይ እስቲ ሁለት ለምን አላረገውም ትላላችሁ ሶስት አላረገውም ትላላችሁ ከዛ ጓደኛችሁ ሲያጨስ ትቀበሉ ስታጨሱ
ያኛው ሳይጭስ ተቀበልያት እና በጣም የሲጋራ ሱስ አንድ ክገባችሁበት ህይወታችሁን በሙሉ እንዳለ በጣም ነው የሚያዝገው። ጓደኛዬ ነበርና ለአራት አመት ሲጋራ ጭሷል ሳይቋርጥ ማለት ነውና ሲጋራ ሲያቆም ሊትራሊ ያለቀሰ በቃ ቦዲው ዊዝድሮ በጣም ከባድ ነውና በተቻላችሁ አቅም ሲጋራ ያልጀመራችሁ ሰዎች ካላችሁ ፕሊስ እንዳትጀምሩ። ይሄው የካፒቴን ለእናንተ ምመክራችሁ ምክር ነውና በተቻላችሁ አቅም ሲካልጀመራችሁ እንዳትነኩ በቃ እንዳትነኩ። የጀመራችሁ ደግሞ ካላችሁ ፕሊስ አቁሙ ካሁኑ ማለት ነው። ላይፋችሁ ሄልዚ ነው የሚሆነው ገብታችሁ አይደለ። ስለዚህ በተቻላችሁ አቅም ሲጋራ ሌላውን ሱስ አይደለም ይወራ ያለው ሲጋራ መንካት የለባችሁ። እሺ አራተኛና የመጨረሻው ነገር ልንገራችሁ። እውነት ለመናገር ጓደኛ አስፈልጊ ነው ግን ጓደኛ አጥፊም ነው። ይሄን ነገር በውስጣችሁ ሚያዝ አለባችሁ። ዩኒቨርሲቲ ስትገቡ ጓደኛ በጣም አስፈልጊ ነገር ነው። አብራችሁ ተወጣላችሁ ተበላላችሁ እራት ነን ካፌ ከሆናችሁ ደግሞ ወይም ካፌ ማትጠቀሙ ዩኒቨርሲቲ የሚያቀርብላችሁ ማትጠቀሙ ከሆነ ከውጪ አጋጭታችሁ ተበላላችሁ። ጓደኝነት ሁሉም ቦታ አሪፍ ነው በጣም አሪፍ ነው። ዩኒቨርሲቲን በሉት ሃይ ስኩልን በሉት እንደ ጓደኝነት ቤስት የሚባል ነገር የለም። ግን ጓደኛ መምረጥ መቻል አለባችሁ። ጓደኛ የትኛው ነው ጥሩ የትኛው ነው እስከመጨረሻው ይዞኝ የሚቆየው የሚለውን ጓደኛን ከክላስሜት መለየት አለባችሁ። እሱን እነግራችኋለሁ። እና ጓደኛ ከክላስሜት በጣም በጣም ልዩነት አለው። እና ጓደኛ ማለት በቃ ዩቲዩብ ቤስት ፍሬንድ አለ አይደል? ሁሉን ነገር አብራችሁ የምታሳልፉት ነገር ነው። እዛ ስትወጡ የሆነ ሰው ሲጣላ ምናምን ይያዝል ምናምን ያ ጓደኛ። ክላስሜት ደግሞ አባት ክላስ እኮ ዛሬ ተሰርዟል ክላስ አለ ና ፈተና ምናምን የሚል ሰው ደግሞ ክላስሜት ነው። እና ሁለቱን እንዳታጋጩት። ግን ክላስሜት ደግሞ ወደ ቤስት ፍሬንድ ሊሆን ይችላል። እኔም አንድ ቤስት ፍሬንድ አለች። ዩኒቨርሲቲ ስገባ ነው የተገናኘት። ልክ አይቲ ስገባ እሷም ደረሳት። እዛ አብረን ሙሉን ይር አብረን ያሳለፍ ነው እና በጣም ደስ የሚል ጊዜ ነበር ከእሷ ጋር ያሳለፍ ነው። እና በክላስሜት ጓደኛ ታገኛላችሁ። ግን አንዳንድ ደግሞ ክላስሜቶች አሉ አውቀው ዝም የሚሏችሁ። ሁሉም ሰው ለየራሱ ነው የሚሯሯጡ። ዩኒቨርሲቲ ማለት በቃ ለግልህ ነው ሁሉም ሰው የሚሰራው። ወይ አሳይመንት አስተማሪ ሲሰጣችሁ ማይነግሯችሁ ክላስሜት አሉ፣ በጣም ዝገት የሆኑ ክላስሜቶች ማለት ነው። እና ዶርም ሜትም ይባላል። ዶርም ሜት ደግሞ ደስ የሚለው ነገር አንድ አይነት ስቴት ላይ ናችሁ ሁላችሁ የምተኙት አንድ አይነት አልጋ ነው። ከየትም ከዳሁም ከሀብታሙም ስቴት ኑ ሁላችሁ የምተኙት አንድ አልጋ ላይ ነው። መንግስት ፕሮቫይድ ያደረገላችሁ ማለት ነው። እና ነን ካፌ ሊኖር ይችላል፣ ካፌ ወይም መንግስት ያቀረበላችሁ ምግብ የሚበላ ሰው ሊኖር ይችላል። ግን ሁላችሁም ደሴም ናችሁ እዛ ስትገቡ። ሁሉም ተምሮ ራሱን ለመለወጥ የሚሰራ ነው። አንዳንድ ደግሞ ሩም ሜቶች አሉ የእናንተን እቃ የሚሰርቁ ምናምን፣ ልብሳችሁን ምናምን አድርገው የሚወጡ ምናምን። በተቻላችሁ አቅም ጋይዞች፣ በተቻላችሁ አቅም ዩኒቨርሲቲ ስትገቡ ጓደኛ ምረጡ ፕሊዝ። በተለይ የሚጠጣ ሁሌ ኦቨር ካልወጣው ሚል ሰው ምናምን ካለ 2 ሜትር ከሱ መራቅ ነው። ከቻላችሁ ደግሞ 10 ሜትር ማለት። እሱ የሀብታም ልጅ ሊሆን ይችላል፣ እሱ ያለው የዲታ ልጅ ሊሆን ይችላል። ስለዚህ እናንተን ነው ወደኋላ የሚያስቀራችሁ። ገብቷችኋል? እናንተም የሀብታም ልጅ ልትሆኑ ትችላላችሁ። ግን እናንተ እዚያ ሄዳችሁ ተምራችሁ የሆነ ወረቀት ለመያዝ ነው። ስለዚህ ወረቀታችሁን ይዛችሁ ፈታ ማለት ነው። የሳምንቱ ኦቨር የሚወጣ ከሆነ እናንተ በ3 ወር በ4 ወር አንዴ ወይ በሴሚስተር አንዴ ምናምን ከጓደኞቻችሁ ጋር ወጥታችሁ የሚጨብስም ካለ ያው ሁላችሁም ከ18 ዓመት በላይ ስለሆናችሁ መጠጣት ትችላላችሁ ምናምን። ዩኒቨርሲቲ ያላችሁ ሰዎች ነው የማወራው። እና በተቻላችሁ አቅም ጓደኛ ምረጡ ፕሊስ ፕሊስ ፕሊስ። እኔና ፓፕስ 11 ዓመት ነው ጓደኝነታችን። እስቲ እናንተ ከኔና ከፓፕስ የሚበልጥ ጓደኛ ካላችሁ እስቲ ኮመንት ላይ ንገር። ኤል ካፒታ